እቴጌ ጣይቱና አጼ ምኒልክ ኢትዮጵያን ለ24 ዓመታት አስተዳድረዋል። በመጨረሻው ዓመት ምኒልክ በመታመማቸው የተነሳ ሁሉንም ኃላፊነት ይወስዱ የነበሩት እቴጌ ጣይቱ ነበሩ። ጣይቱ የኢትዮጵያን መዲና አዲስ አበባ ብለው የሰየሙ ሰው ናቸው። እቴጌ ጣይቱ ብጡል ብርሃን ዘኢትዮጵያ ተብለውም ይጠሩ ነበር። በአመራርነት ዘመናቸውም እንደ ማተሚያ ቤት ያሉ የውጭ ሀገራት ግኝቶች ወደ ኢትዮጵያ እንዲገቡ ከፍተኛ ጥረት አድርገዋል። በስማቸውም የተሰየመ የኢትዮጵያ የመጀመሪያው ሆቴል በአዲስ አበባ ፒያሳ አካባቢ ይገኛል። ለኢትዮጵያ የሴቶች የኃይል ትርጓሜ የነበሩና በበሳል አመራርነታቸውም የሚታወቁ ጀግናዋ ሴት እቴጌ ጣይቱ ሕይወታቸው ያለፈው የካቲት 4 ቀን 1910 በዚህ ሳምንት ነበር።